በትግራይ ህዝብ ላይ ለሁለት ዓመታት ያህል የቆየውን ክበባና ክልከላ ረሃብ ና በዚህ ዘመን ለምንና እንዴት ሊሆን እንደቻለ አለም በአግራሙት እየጠየቀ ይገኛል ቢቢሲ ራዲዮም በትግራይ ጉዳይ ላይ በሪል ስቶሪ ፕሮግራም ላይ በሠራው ዝግጅት ካነጋግራቸው እንግዶቹም የአዲስ ስታንዳርድ ባለቤቷ ጋዜጠኛ ጽላል ለማ የሁለት ዓመቱ ጦርነት ትግራይን ከኢትዮጵያ ፍጹም የነጠለ እጅግ አውዳሜ ነበር ብላለች ተስፋ አደርጋለሁ ከጦርነት እየወጣን ነው ጦርነቱ ትግራይ ከኢትዮጵያ ፖለቲካ ውጭ ያደረገ ነው በፖለቲካዊ በማህበራዊ በኢኮኖሚያዊ በሃይማኖታዊ ና በባህላዊ ትስስር ሁሉ ከኢትዮጵያ ያቆራረጠ ነው ከነዚህ መስተጋብሮች ብቻ ሳይሆን ከማህበረሰቡም የነጠለ ነው አሁን ላይ ያለው ትልቁ ጥያቄ ከዚህ በኋላ ትግራይን እንዴት ወደ ፌዴሬሽኑ መመለስ ይቻላል የሚል ነው ይህም ከአመታት ጥረት በኋላ የሚመለስ ይመስለኛል በዚህ ፕሮግራም ላይ ቆይታ የነበራቸው የአለም ሰላም ፋውንዴሽን ዋና ዳይሬክተሩ ፕሮፌሰር አሌክስዋል በበኩላቸው ባለፉት ሁለት አመታት የኤርትራና የኢትዮጵያ ኃይሎች ረሃብን እንደ ጦር መሳሪያ በመጠቀም አለም ክፍ ወንጀል መፈጸማቸውን አብራርቷል የኢትዮጵያና የኤርትራ መንግስታት ረሃብን እንደ ጦር መሳሪያ ሲጠቀሙበት መጥተዋል ለትግራይ ሲቪሊያን ያገለግላል ያሉትን ሁሉ ሲያውዱም ነበር የምግብ የውሃና የጤና አገልግሎቶች አውድመዋል ወደ ትግራይ ድጋፉ ገባ በተባለ ጊዜ እንኳን 15 በመቶ ብቻ ነበር እስከ መቶ ሺ የሚሆን የትግራይ ህዝብ በረሃብና በበሽታ ማለቁን ጥናቶች ያመለክታሉ የሰላም ስምምነቱ ከተፈረመ እንኳን ምንም የገባ ነገር የለም የትግራይ ሴንትራል ኮማንድ አባሉ አቶ ጌታቸው ወረዳ ለዚህ ፕሮግራም አዘጋጅ ጋዜጠኛ ክሪስ ሞረስ በሰጡት ቃል የሰላም ስምምነቱ ቢፈረምም የትግራይ ህዝብ ስቃይ መቀጠሉና የኤርትራ ሰራዊት አሁንም ከፍተኛ የሰብዊ መብት እሰትና የትግራይ ህዝብ የማጥፋት ተግባራቱን እየፈጸመ መሆኑን ገልጸዋል በ is ኃይሎች በህዝባችን ላይ በጣም ከፍተኛ ግፎች እየተፈጸሙ ይገኛል አሁን እየተነጋገረን ያለን ከፍተኛ የሆነ ዘረፋ የንብረትና የመሰረተ ልማት ውድመትና የንጹሃን ግድያ አጠናክረው ቀጥለዋል በስምምነቱ መሰረት እነዚህ ኃይሎች ከትግራይ መውጣት አለባቸው የሰላም ስምምነቱ የፈረምነው አሉ አቶ ጌታቸው እኛ የፈረምነው አንድም ህዝባችን በከፍተኛ ሁኔታ እየተፈናቀለ በመሆኑም ሁለትም ፖለቲካዊ ችግሮች በፖለቲካዊ ውይይት መፍታት የቆም የቆየ አቋማችን በመሆኑ ነው ችግሮቹ በሰላም ከተፈቱ ጦርነቱ ለምን እንቀጥልበታለን ብለዋል የሰላም ስምምነቱን የፈረምነው አጀንዳችን ስለነበረ ነው ግጭቱ ህዝባችን በስፋት እያፈናቀለ መጥቷል ሰብአዊ ቀውሱም አባብሶታል ይህ ብቻም ሳይሆን ፖለቲካዊ ችግሮች በፖለቲካ ውይይት እንደሚፈቱ እናቃለን ስለዚህ ችግሮቹ የሚፈት ከሆነ ጦርነቱ ለምን እንቀጥላለን ስለዚህ ውይይቱ ቢዘገይም ከመቅረት ይሻላል ብለን ፈርመናል እንደ አቶ ጌታቸው ገለጻ የትግራይ ተደራዳሪ ቡድን በደቡብ አፍሪካ ዋና ትኩረት የነበረው የተኩስ አቁም ማድረግና የህዝቡን መከራ እንዲያበቃ ማድረግ ነበር በስምምነቱም የኢትዮጵያ መንግስት የመከላከያ ያለውን ኃይሎች ከትግራይ የማስወጣት ኃላፊነቱን እንዲወጣ ተስማምተዋል እነዚህ ኃይሎች ከትግራይ ከወጡ በኋላ ና የህዝባችን ደህንነት ከተረጋገጠ በኋላ ከባባድ መሳሪያዎች ይዘን የምንቀጥልበት ምክንያት የለም ብለዋል እኛ እንዋጋ የነበረው ጦርነት ስለታወጀብን ነው ነቱ በትግራይ ህዝብና በፍላጎቶቻችን ላይ የተጫነ ነበር ቢሆንም የአሁኑ ግጭት የፈጠረው ሰብአዊ መቅዘፍትና ቀውስ ሌላ ዙር ጦርነት ከተጨመረ ከዚህ በላይ አስከፊ እንዳይሆን ነው የተጠነቀቅ ነው በትግራይ ድጋፍ የሚፈልግ ህዝብ ስድስት ሚሊዮን ነበር አሁን ላይ ተጨማሪ አንድ ነጥብ አምስት ሚሊዮን ህዝብ ተፈናቅሎብናል አሁን ቀውሱ እጅግ የከፋ ነው አሁን ላይ ሰላሙ ተፈርሟል የአሜሪካ መንግስትና ደጋፊ አካላት ምን እንደሚያደርጉ እንጠብቃለን በዚህ ፕሮግራም ላይ ቆይታ ያደረጉት ሌላኛው እንግዳ በአፍሪካ ቀንድ የአውሮፓ ህብረት መልእክተኛ ያነበሩት አሌክስ ሮንዶዝ በሰጡት አስተያየት ሰላሙ የ የሚሳከውም በትግራይ በየትኛውም አካባቢ ምግብ ሲዳረስ ከመከላከያ ውጭ ያሉ ኃይሎች ትግራይ ንለቀው ሲወጥና የወደሙ ንብረቶች መጠገን ሲጀምሩና እምነት እየሰፋ ሲመጣ ብቻ ነው ብለዋል